سلام تينا يستلين يزولا تيوب تكتاتيوش زاري جيلا تيوه مت اوت مرجا تو داجوا ارتست ماستوال وندسن بالة تدارنا يه اندل جابات يهونو كاليبن كه تدارو لاي از كوبل لالي سيلو ميسترن يوچو شوك بلونيال يزولا تيوب تكتاتيوش دمو ميستر بمدبك يه تاووكو سلوانا اهنن ميستر شوك للاچو بستيديو تغني تشالو موشراي موشراي ماستي يا بباي موشراو موشراو بالت دارنو دمو مزمور نو انداتلو زفن نو زندرو مچه ممرقم مزفنم منم مارا قال تشاله من يتا قلا قلا باچو نوزوي يتا قلا قلا بسنو نا باكاشو زفن اندهوني سرق زفن اندهوني زفن كوت اندت تردو شل باتتنا استرا لفعله هل جيجن زولا تيوب زفن اوتا بزفن اكو انتا انيام تتاك امين بر انتا بچا ساتون باك باك يالا چو نو انتا نميتاك ماچو كون እናንተን የሚጠቅማችሁ ሆነ ግን ምንም ችግር የለውም በቅርብ ጊዜ እሰይ ለወልድ ነው የሚል ዘፈን ወደ እናንተ የማደርስ ይሆናል እስከዛሬ አልተዘፈነ ዘፈን እሰይ ለወልድ ነው የሚል ነውና እያለ ሲመጣ እኔም እሰይ ለወልድ ነው የሚል ዘፈን ባሪፍ ሁኔታ ይጀላችሁ መጣለው ይሄ ቃሌ ነው ዞላቲው የተናገረው ነገር ሳይፈጽም ውሎ ያደረበት ጊዜ ለምና ቃሌን ፈጽማለሁ ዛሬ ግን ዋናው የመጣንበት ጉዳይ ተወዳጁ አርቲስት ማስተዋል ወንደሰን መጀመር ማስተዋል ስትነሳ ብዙ ነገሮች የሚነሱ ነገሮች አሉ። እኔ ግን በጣም ማደንቀላት ነገር አለ። በጣም ብዙ ሰዎች ቢሰድቧት በጣም ብዙ ሰዎች የፈለገውን ነገር ቢሉ ቢያነሷት ፎቶን ቢዘቀዝቁ አንቺ እንደዚህ ነሽ አንቺ እንደዚህ ነሽ ቢሉ ምንም ለምንም በኩል መስሜ ሌላት ልጅ በቃ ራሷን ተጣርጋ ለራሷ ብቻ ረ መስሜዋን ተጣርጋ በቃ ራሷን መንገር ብቻ ይምትል ለማንም መልስ ማሰጥ በጣም ምን አይነት እንት ነው በጣም የሚገርም ነገር ነው እንዴ አንዳንዶቹ ጎ ገና ሲናገሩ ራሱ ለሚናገሩ ተጠንቀቀው ነው ደሞ እቺን ቃል ሁለት ቦታ ነዞላቱ ቢሰነጥቋት ይሆን ካመሬ ጎ ነው አንዳንድ አርቲስቶች በቃ ያወሩና ራሱ የሚደነግጧ ያወሩ ኢንተርቪው ያደረጉ ያወሩ የሚደነግጡ አርቲስቶች አሉ በነገራችን ላይ እንደዚሁም ደሞ ያወሩ እቺን ነገር በሰነጠቋትና ነዞላቱ ደሞ ባራገቧት እንደው ብለው ደሞ እንደዛውም ደሞ ስራ የሚሰጡ ሰዎች አሉ አራጉ ምን እነዚህ ሱበርጁ ቀንሰዋል እኮ ቲክቶክ ጉሮች ይሻላል ቲክቶክ ጉሮች ይሻላል ምናምን እየተባለ በነገራችን ላይ አሁን ይሄም ቪዲዮ የተለቀቀው የካሌብና የማስቲ ያው ተሞሸሩ እንዲብሎ እንደዚሁ እንዲወራ ነው ብዙ ጊዜ አንዳንድ አርቲስቶች ስማቸውን እንዲነሳ በፍጹም የማይፈልጉ የሚጸየፉ አርቲስቶች አሉ በፍጹም ስማቸው ማህበራዊ ሚዲያ ላይ እንዲነሳ እንዲንጸባረቅ የማይፈልጉ አርቲስቶች አሉ። እንደዚሁም ደግሞ ስማቸው በማህበራዊ ሚዲያ ሁልጊዜ እንዲነሳ እንዲሰደቡም ሆነ በምንም ሆነ ስማቸው እንዲነሳ ምክንያቱም ስማቸው ማህበራዊ ሚዲያ ላይ የሚጠለጠል በተለያየ ነገር እንትን ከሆነ ለነሱም ገቢ ነው ለኛም ገቢ ነው ለማንም ወጪ የለም ለማንም ወጪ የለም እነሱ ማስተዋቂያ ብዙ ሰዎች ያሰራቸዋል ፊልምም እንደዚህ ያሰራቸዋል እኛም ደግሞ ፊልሙን በማየት لفيلم ساريوچو غبي الناس كنيا لما لترو انغدي በጣም ሰርግ ናፍቆን ነበር አሁን ደሞ እንግዲህ ማስቲዬ ላገባ ነው ብሎ ባለትዳር የሆነው ካሌብ በርከክ ብሎ እግሯ ስር ወርቋል ማስቲም አላስቀይህም እንዴ በጠፋበት ባል በጠፋበት ጊዜ መተ ተገንተ በሚል ሁኔታ አላስቀይህም ብላ ቀለበቱን ተቀብላለች ግን ካሌብ ግን ያንድ ልጅ አባት እንደሆነ እንግዲህ ሚስተረኞቹ እንደነገሩኝ ነው በነገራችን ላይ እኔ ምንም ከየትም አንስቼ የምናገረው ነገር የለም ሁሉን ነገር ወደዚህ ወደናንተ የማመጣው ሚስተረኞቹ ግራ ቀኙን አይተው ሁሉን ነገር አጣርተው ይነግሩኛል ይሄን የተጣራ ወሬ ለናንተ አደርሳለሁ እናንተ ግን እኔ የምነግራችሁን ሚስተር አደራ ለሶስትና ለአራተኛ ሰዎች እንዳታካፍሉ በውስጣችሁ እንድትይዙ ብዬ አሳስባለሁ ያ ካሌብ እንግዲህ የአንድ ልጅ እናት ነው ይቅርታ አባት ነው ማለት ደጻውን ስላሳደገናት መሰለኝ እኮ ያንድ ልጅ አባት ነው ሚስቱም እንግዲህ በዱባይ ነው የምትኖረው ልጇን ይዛ በእንደዛ ሁኔታ ነው ያሉት ካሌብ ደግሞ አገር ቤት ነው ያለው መስቲም ደግሞ ያው እንደዚህ ያሉ ነገሮችን በነገራችን ላይ ልምድ አላት እሷ ከዚህ ቀደም ማህበራዊ ሚዲያ ላይ መጣ
ብዙ ያዙ ይለቀቁ ይብላ እንደውም ምን ይሁን ይማኛ ብዙ ጊዜ ይዘዋት ለቀዋል ይሁን ይማኛ እንደውም እሷን ሲሰድባት ነበርና ሰውየው ከፍሉታል የሚል መረጃዎች መጥተዋል። እንደዚህ አሁን የሰው ሃይማኖት ተሳድቦ ቲክቶክ ሊዘጋበት ሃይማኖት ተሳድቦ ነው አሉ። በርግጥ እኔ ስድቡን አልሰማሁትም ቪዲዮንም አላየሁትም። ሰዎች ግን የሚያንጸባርቁት የሰው ከእስልምና እምነት ይቅርታ ከእስልምና እምነት ተከታዮች ውስጥ ተሳድቧል ብለው ቲክቶኩን እንግዲህ ወደ 1 ሚሊዮን ተከታይ ያለው ቲክቶክ ተዘግቶበታል የሚሉ መረጃዎች በማህበራዊ ሚዲያ ወጥቷል። ይሁን ይማኛ እንግዲህ ከዩቲዩብም ተባሯል። ዩቲዩብ የሱን ድምጽ እንዳይደረግ ዩቲዩብ ላይ ዩቲዩብ አግዷል። የሱን ድምጽ ያረጉ ሰዎች ደግሞ መናቃቸው በጣም ብዙ ሰዎች ዩቲዩባቸው ሙሉ ለሙሉ ተዘግቷል ማለት ነው። ስለዚህ ዩቲዩብ ይሁን ይማኛ ከዩቲዩብም ተከለከለ ከቲክቶክም ደግሞ አሁን እንግዲህ 1 ሚሊዮን ተከታይ ቲክቶክ እንዳጠፉበት መረጃዎች ይደርሰውናል። አዎ በነገራችን ላይ ልክ ያለው እኔ ደጋፊያቸው ነኝ። ሃይማኖትን የሚሳደብ ሰው እሱ የዛን ሃይማኖት ተከታይ ነው ወይስ አይደለም? በቃ የዛ ሃይማኖት ተከታይ አይደለም ምን አንጠለጠለው? ሰው ድንጋይ ማምለክ ይችላል። ለምን ድንጋዩን ለምን ሰርብበታለሁ? ከእሱ አምኖት ካመለከ አንድ ሰው መብቱ ነው እንዴ? በመጀመሪያ ደረጃ እኮ የሰው ሃይማኖት የሚሳደብ ሰው እኮ ለራሱ ሃይማኖት ክብር የሌለው ሰው ከምር እንደው ለሰርግ መጥቼ እንደው ይሄ ማውራት ይቅርታ እንጂ አንድ ሰው ሄዶ የሰው ሃይማኖትን የሚሳደብ ከሆነ በመጀመሪያም ደረጃ በቆመበት ሃይማኖት ላይ እሱ የተማመነ ሰው አይደለም። በቃ ይሄ ያልቆመ ነው የተንቀጠቀጠ ሰው ነው። ስለዚህ በመዘጋቱ እደግፋለሁ። ዛሬ ግን የዩኒ ማኛ አካውንት መዘጋትና ያለ መዘጋት ሳይሆን የማስተዋልና የካለም ታገብኛልሽ ወይ ጥያቄ ነው። እንግዲህ ማስተዋል ከዚህ ቀደም በማህበራዊ ሚዲያ ያው ያዙ ይልቀቁኝ ብላ ይዘለቀናታል። ባለ ሀብት ነው ቪዲዮ ቀርጾኛል። እንግዲህ ራቁት ቪዲዮ ቀርጿታል መሰለኝ። እንግዲህ ያጫወተ ይሆን ምን እንደው አላወቀንም። ቪዲዮ ከተለቀቀ ባካቹ የኔ ጥፋት እንዳልሆነ ተደብቆ እንደቀረጸኝ ሲታገለኝ እንደነበር ምናምን የተለያዩ መረጃዎችን ባለ ተዳርና የተከበረ ሰው ባለ ሀብት ላይ ነገር ተበቃ አርጋና ባለ ሀብት ነው ምናምን ብላ ያው እኛም አረ ይሄ ነገር እንዴት ይፈጠራል ይሄማ ጥሩ አይደለም ምናምን ብለን እንግዲህ ይቅር ተባብለን ሁሉ ነገር አልፏል። ደስ ይላል። አሁን ደግሞ በትዳር መጣች። ከዛ በኋላ ብዙ የመጣችባቸው ነገሮች አሉ ነገራችን ላይ ከኢትዮጵያ ዝብ ጋር የሚያገናኛት እሷ ግን ማንንም አልሰማችም። ያ ሁሉም አለፈ። አሁን ደግሞ ከካሌብ ጋር እንግዲህ ባለትዳር ሆናለች የሚሉ መረጃዎች መጥተው ይህችን አጠር ያለች ቪዲዮ ማህበራዊ ሚዲያ ላይ አጋርተውናል። እኔ ግን እንደደረሰ መረጃ ሚስጥረኞችም እንደነገሩ መረጃ ከሆነ እርጉዝ ነች የሚለው በነገራችን ላይ እርጉዝ ነች የሚያለው የሚያወሩ ሰዎች አሉ። ግን ፊልሙ የተቀረጸው ፊልም ነው። ፊልም ነው የሰሩት። ታገብኛልሽ ያለ ፊልም ነው። በቅርብ ጊዜ እንደሚለቀቅ እንደውም አሁን ሰዎች በማህበራዊ ሚዲያ እያሰራጩት እንትን ካሉ በኋላ ካሌብ ፊልም እንደሆነና በቅርብ ጊዜ ፊልሙ እንደሚለቀቅ በኢንስታግራም ገንጹ ላይ ለህብረተሰቡ አጋርቷል። ባካችሁ ምንም አላለም። በእርግጥ በቅርብ ጊዜ የሚለቀቅ ፊልም ነው። ማስታወቂያ ነው የሰሩት። በነገራችን ላይ ማስታወቂያ ነው የሰሩት። አሁን ተሰራ ማስታወቂያ። በቃ አሁን ፊልም ይለቀቃል። የታወቀ ፊልም ነው። መሳሳም አለበት፣ አገብኛልሽ አለበት፣ መንበርከክ አለበት። ሰው ያንን ፊልም ያያል ማለት ነው። ይሄ ነው እንግዲህ የተሰራው ስራ። ይሄ ነው በእኛ ላይ ደባ ነው የተደረገብን። ማስተዋል እባክሽ፣ እባክሽ ተይ፣ እያስተዋልሽ ስሪ ለማለት እንወዳለን። ካሌብ ባለትዳር ነው፣ የአንድ ልጅም አባት ነው። ሚስቱ በዱባይ ነው የምትገኘው። ከማስተዋል ጋር ግን ምንም አይነት ግንኙነት እንደሌለውና ፊልም እንደሰሩ ነው ትክክለኛ መረጃ የደረሰኝ። ብዙ ሰዎች እንግዲህ ማስተዋል አርግዛለች፣ አስገድዳ ነው ያገባችው፣ ድሮም እሷ ጋር የተጠጋ ሰው ምናምን የተለያዩ ነገሮችን እነ ስማይ ጠሬ እያሉ ነው። እንደውም አንዳንዶች ስሟን ራሱ አልጠሩም፣ የተለያዩ ነገሮችን ሲሉ ነበረ። ግን ምንም ነገር እንደሌለና ፊልም እንደተሰራ ነው ሾካኮቹ ሹክ ያሉኝ። አደራችሁኝ የዞራ ቲቪ ተከታታዮች ይህ ሚስጥር እንድጠብቁልኝ። ባይ ባይ። ያያ ዞላ ያያ ዞላ ያያ ዞላ